2017 እግዚአብሔር ይሄንን ብሏል ስማ በደንብ በሉት እግዚአብሔር የኢትዮጵያን ጣላቶች ያስታግሳቸዋል ታቀላችሁ ሆሊ ቸርች መከራዋን የጨረሰችው አንዶር ይሆናል አንዶር ላይ ለአስር አመት መከራ ማዕቀብ ጥለውብን አንገነባ አናስገነባ አናሰፋ አንሰፋ እግዚአብሔር የዛሬ 6 ወር አካባቢ ነው ይሄን መልእክት ነገረኝ ይሄ ቃል ሊነጋጋ አካባቢ 10 ሰዓት አካባቢ ነው ወቅቱ እኔ በጣም የተጨነቅኩበት ወቅት ነበር እንደሰው ሊነጋጋ አካባቢ እጄን እንደዚህ ዘርግቻለሁ ናጄ መንፈስ ቅዱስ በማይነገር መቃተት እሱ ስለናንተ ምን ያረጋል ይላል ይማልዳል ይላል እኔ ተኝቻለሁ የውስጥ ያለው የእግዚአብሔር መንፈስ ግን አልተኛም እና እጄ እንደዚህ ብድግ ብሏልና የሚገርመው አንድ ደብዳቤ እንደዚህ መጣች የተጠቀለለ ደብዳቤ ነው ይሄ ተጠቀለለ ነው በሪባን ታስሯል ከዛ እጄ ላይ እንደዚህ ገባ እና መጽሐፉን እንደዚህ ተጠቀለለውን እንደዚህ ስከፍተው ምን ይላል የተርሴስ ልጅ ሆይ የሚከለክልሽ የለምና እንዳባይ ወንዝ ባገረሽ ላይ ጎርፈሽ ይሄ መልእክት ለግሌ ለነቢ በላይ ነው ይሄ ትንቢት ለሆሊ ቸርች ነው ይሄ ትንቢት ለናንተ ነው ይሄ ትንቢት ለኢትዮጵያም ነው አጠገባችሁ ላለው ሰው በ2017 እግዚአብሔር ይሄንን ብሏል ስማ በደንብ በሉት ደንግጬ ተነሳው በአካል ያለው መስሎኝ ብድግስል ራእይ ውስጥ ነው ለካ ያለሁት መንፈሴ ከወደቀበት ውስጤ ከወደቀበት ብድግ አለ ቃል ከመጣ አበቃ በ2017 ህይወታችሁ ላይ ለረጅም አመት የተጣለ ማዕቀብ ተነስተዋል አሜን የኢኮኖሚውን ያገልግሎትውን የጤንነታችሁን ላይፍ ይሁን ወራቨር አይገባኝም አያገባኝም እሱ ግን እርግጠኛ ሆኜ ትንቢት ነግራችኋለሁ ፕሮፌት ምን አለ በሉ ማዕቀቡ ተነስተዋል አሜን ሁለተኛ ጊዜ በዛው ተመሳሳይ ወር ላይ አልጋይ መተኛበት ቦታ ፊት ለፊት ላይ መስታወት ነው ያለው እና መስታወቱ ላይ ቲቪ ስክሪን የኤልዲው ቲቪ ስክሪን ተለጥፏል ቁጭ ብዬ ቲቪ እንደማያይ አይነት ይመስለኛል እዛ ሰመመን ውስጥኝ ራይ ውስጥኝ ምንድነው ማየው አንድ ቀይ ቆንጆ ወጣት ልጅ በጣም ብዙ ህዝብን ድርምስምስ ያለ የህይወት ምራፍ ያላቸውን ሰዎች እየደረመሰ ከፊት ይዞ ይሄዳል ይመራቸዋል ከዛ እንደ ፊልሙን ይያየው አንድ ድምጽ ምን ብሎ ይመጣል ወደኔ ይሄንን የእስራኤልን ህዝብ በመድረ በዳ የሚመራው አንድ ግብጻዊ ወጣት ይመስልሃል አለኝ ጥያቄ ነው ልብ በሉ ራይ የማያል መሰለኝም እኔ ፊልም ማይ ነው የሚመስለኝ በወቅቱ እዛ ሰመመን ውስጥ ነኝ ለመመለስ ሬዲ አይደለሁም እርግጠኛ አይደለሁም አይነት ነገር ለዋል አየህ የኔ ልጅ በመድረ በዳ በማያውቁበት መንገድ በሰርጓጉት በበረሃ እስራኤልን በማያውቀው መንገድ የመራው የግብጽ ወጣት ሳይሆን ኢየሱስ ነው አለኝ አሜን ስለዚህ በማታውቅበት መንገድ የመራው እኔ ነኝ አለ 2016 ላይ ጣላት ወደ 2017 እንዳንሻገር ታቃላችሁ የራሳችሁንም ይወት እንዳንሻገር እንዳትሻገሩ እንዳናል ከቸርቻችን ጭምር ከቤተክርስቲያናችን ጭምር ነውኛ ላይ አዋጅ ታወጀብን የነበረው ግን በጣም በማይመስል ሁኔታ ውስጥ አዋጁን ለአዋጆቹ ሰጥቶ እኛን አሻገረ አሜን ለሴስ ልጅ ሆይ ተርሴስ ግን ማናት የሚከለክልሽ የለምና ማን የከለከላት ግን በራስሽ ሀገር ላይ እንደወንዝ ጎርፈሽ ለፊ ለምን እንደወንዝ እንደውሃ ዝም ብላ አትፈስም ወይኔ እቺ ተርሴስ ታድላ እትምብት የመጣው ከእስራኤል መማርክ ጋር አብሮ ተያይዞ ነብዩ ኢሳይያስ የተናገረው ትንቢት ነው ትንቢተ ኢሳይያስ ምዕራፍ 23 ላይ ነው ከቁጥር 9 ጀምሮ የክብርን ሁሉ ትዕቢት ይሽር ዘንድ የምድርንም ኩራት ሁሉ ያንቋሽ ዘንድ የሰራዊት ጌታ እግዚአብሔር ወስኖታል የተርሴስ ልጅ ሆይ የሚከለክልሽ የለምና እንዳባይ ወንዝ በአገርሽ ላይ ጎርፈሽ ጢሮስ የምትባል ፈመጣ ማለት ባይዘው ኖርማል አይደለም ጎርፍ ከመጣ አንቱ የተባለ የለ በጣም መሰረት ያለው የለ ዛፍ ነው አይል ቤት ነው አይል ሰው ነው አይል እየጠረገ ነው የሚሄዱ ከፊታችሁ የሚቀጥለው ዘመን ላይ እንደዚህ እየጠረጋችሁ ነው የምትሄዱ አጠገባችሁ ላለው ሰው አሉባልታን እየጠረክ በሉት ክፋትን እየጠረክ አመጻን እየጠረክ ድህነትን እየጠረክ ታልፋለ በሉት እግዚአብሔር የኢትዮጵያን ጣላቶች ያስታግሳቸዋል አጠገባችሁ ላለው ሰው ስማ በደንብ በሉት ያስታግሳቸዋል ማለት የኢትዮጵያን ልዩና ስውር ጣላቶች ያስታግሳቸዋል እንዳይመስል አሁን አንተ በጣም አምሮብ ለብሰ በትሄድ በጣም ዝንጥ ብለ በትሄድ ሰው እንደሚናደር ታቃለ ምን እንደነከው ሳጣክ ፊቱ ፈንጅ ፊት ይመስላል ፊቱ ቦምቦሊኑ ይመስላል ለምንድን ነው በለሰጥል ቅናት ኢትዮጵያ እንዳትበላ እንዳትጠጣ እንዳትኖር እንዳንኖር የሚፈልግ በጣም ብዙ ጣላት አለብን እንደ ሀገር እንደ ቤተክርስቲያን ደግሞ መጽሐፍ ሲናገር የገሃነም ደጆች አይቋቋሟትም ያለው ጣላስ ስላለብን ነው እንደ ሰው እንደ ግለሰብ እንደ ተጠራ አገልጋይ ደግሞ ካያችሁ ሊጥለንና ሊመታን የሚፈልግ ስጋ ለባሽም ሆነ መንፈስም ተሰልፎ ነው ያለው ብቻ ግን እግዚአብሔር ጣላቶቻችንን ያስታግሳል አሜን
እግዚአብሔር 2017 ከናንተ ላይ የሚያነሳው ማዕቀብ ምንድነው? የተጣለባችሁን የኢኮኖሚ ማዕቀብ ነው። አሜን። ተርሴስ ለሰባ ዓመት ነው አንገቷን የደፋችሁ። ለምን? መርከቦች ስራ ቆመዋል። ምን እንደሆነች አጣቀ። ግን ተባብረው ምን ብለውባት ነው ማዕቀብ ጥለውባት? ታቃላችሁ? ሆሊ ቸርች መከራዋን የጨረሰችው አንድ ወር ይሆናል። አንድ ወር ላይ ለአስር ዓመት መከራ ማዕቀብ ጥለውብን አንገነባ አናስገነባ አናሰፋ አንሰፋ ይዘው የመጨረሻው ቀን ታስተውሳላችሁ። እዛ ጋር ለጥፈውብን በሶስት ቀን ለቃችሁ ተወጣላችሁ ብለው አርብ ወደ ፍርድ ቤት እንኳን እንዳንድ አርብ ለጥፈውብን። ለምን? ሰኞ ጧት መተውን ትሊያርጉ። ያቻ ጣብቂንቅን አትረሳት አስተውሳታለሁ። ለአስር ዓመት ያክል ማዕቀብ ጣሉብን። የዛሬ ወር ማዕቀቡን አመጣና ቀደደ። ምንድነው ፊልም ታደርገው ካላችሁኝ 2016 መጨረሻዎቹ ላይ እግዚአብሔር የናንተን የዘራችሁን ማዕቀብ መቅደዱ ነው። አሜን። ለምን ካላችሁ እግዚአብሔር ወስኗል። አሜን። ታቃላችሁ? እንኳን እግዚአብሔር ወስኖ አይደለም ፍርድ ቤት ውሳኔ ካስተላለፈ ወስኗል። አጠገባችሁ ላለው ሰው እግዚአብሔር ባንተ ጉዳይ ወስኗል ብሎ ዝም ብላችሁ እግዚአብሔር ባንተ ጉዳይ ምን አድርጓል? ስማ ብሎ በዛ ጉዳይ በሉት። በዛ ጉዳይ ያውቀዋል። በዚያ ጉዳይ በሉት ውሳኔ አስተላልፈዋል በሉት። ምን አርጓል? ኮሚቴ ነው የወሰነው? ማን ነው የወሰነው? ምንድነው ውሳኔው ብዬ ሳነብ ሳጠና ምን እንደሚል ታውቃላችሁ? ጠላቶቻቸውን የተርሴስን የእስራኤላውያንን እነ ባቢሎን እነ ግብጽን እነ አሶርን ምን ሊያደርግ ሊቀጣ ጠላትን እየገለባበጠ ይገርፈዋል። እግዚአብሔር ወስኗል። የመጨረሻዋ እግዚአብሔር ትእዛዝ ሰጥቷል። ንገሩት፣ እግዚአብሔር ትእዛዝ አስተላልፏል በሉት። እግዚአብሔር ያስተላለፈው ትእዛዝ ምንድን ነው ስትሉ ትንቢተ ኢሳያስ ምዕራፍ 23 ቁጥር 11 ላይ እንዲላል በባህር ላይ እጁን ዘረጋለሁኝ፣ በባህር ላይ ያለው የንግድ እንቅስቃሴ እንዲቀጥል አደርጋለሁኝ። አጠገባችሁ ላለው ሰው ያንተ ስራ እንዲቀጥል አደርጋለሁ ብሏል በሉት። ያንተ አገልግሎት እንዲቀጥል አደርጋለሁ ብሏል በሉት። አሁን ጠላት እንድትቆም ነው። ሁሌ ጠላት የሚያደርገው የመጨረሻው ነገር ምንድነው ባለ ቆም የሚል ነው። በቃ እዚህ ጋር ይበቃል፣ እዚህ ጋር ቆም የሚል። እግዚአብሔር ደግሞ ምንድነው ኖ አይቆምም። ልጄ ምን ያደርጋል? ይቀጥላል። ልጄ ያገለግላል። ልጄ ይነግዳል። ልጄ ይሰራል። ልጅ ይቀጥላል። ልጅ አሜሪካ ይሄዳል። ልጅ አውሮፓ ይሄዳል። ልጅ አፍሪካ ሄዶ ወንጌል ይሰብካል። ልጅ አራቱን ማዕዘናት ይሯሯጣል። ልጅ እኔን ከፍ ያደርገኛል። ክብር ይሁን ለጌታ።